ለማለዳው ቀዳሚ ወደ አደረግነው መረጃችን አለፈን በአስቸኳይ ጊዜ አዋጁ የተከለከሉ ድርጊቶችን የሚፈጽሙ አካላትን ለህግ ማቅረቡ ስራ ተጠናክረው እንደሚቀጥል የፍትህ ሚኒስቴር አስታውቋል ሚኒስቴር መስሪያ ቤት ይሁንን ያስታወቀው ለኢቤስ አዲስ ነገር ዜና ክፍል በላከው መግለጫ ሲሆን የአስቸኳይ ጊዜ አዋጅ አፈጻጸሙን በተመለከተ ግምገማ ማካሄዱንም ገልጿል ታዲያ በግምገማ መድረኩ ላይ የክልል ህግ አስከባሪ ተቋማት አመራሮች በአስቸኳይ ጊዜ አዋጁ አፈጻጸም የተገኙ ውጤቶች ና ሂደት ላይ ያጋጠሙ ችግሮች የተወያዩባቸው ሲሆኑ በተመሳሳይ በፌዴራል ደረጃ የአስቸኳይ ጊዜ አዋጁን አፈጻጸም አስመልክተው የፍትህ ሚኒስቴር ና የፌዴራል ፖሊስ የበላይ አመራሮችም ተሞክሮዎችን አጋርተዋል ነው የተባለው የአስቸኳይ ጊዜ ዋጁ አተገባበር ከፌዴራልም ሆነ በክልሎች ውጤታማ ና ዋጁ የወጣበትን በሀገር ልውና ላይ የተደቀነን አደጋ መከላከል አላማ በሚገባ ያሳካ መሆኑን የተናገረው ሚኒስቴር መስሪያ ቤቱ ከዚሁ ጎን ለጎን የወንጀልና ና የሀብት ምርመራ ስራዎች ውጤታ የተጠርጣሪዎች ሰብዊ መብት አያያዝ ልዩ ትኩረት ተሰጥቶት እንደሚሰራም ገልጿል ዘገባው የሪፖርተራችን የሳሚ በላይ ነው በአማራ ክልል በወልዲያ ደሴና ደብረ ብርሃን የሚገኙ 45 የኤሌክትሪክ ጣቢያዎች መውደማቸው ተሰምቷል የክልሉ የኤሌክትሪክ አገልግሎት መስሪያ ቤት በሽብርተኝነት ከተፈረጀው የህወት ቡድን ነጻ በወጡና በቡድኑ የወደሙ ኤሌክትሪክ መሰረተ ልማቶችን መልሶ ለመገንባት የሚያስችልና የሚያስተባብር ቡድን ማቋቋምንም አስታውቋል ቡድኑ በያዛቸው በወልዲያ በደሴና በደብረ ብርሃን ዲስትሪክቶች ስር የሚገኙ በአጠቃላይ 45 አገልግሎት መስጫ ማዕከላት ሙሉ በሙሉ መውደማቸውን የክልሉ ኤሌክትሪክ አገልግሎት መግለ ተሰምቷል በተመሳሳይም ቡድኑ ደቡብ ጎንደር ዞን ገብቶ በነበረበት ወቅት ሁለት አገልግሎት መስጫ ማዕከላቶችንና የሳተላይት ጣቢያዎች ላይ ከ2 ሚሊየን ብር በላይ የሚገመት ውድመት ማድረሱን ከኢትዮጵያ ኤሌክትሪክ አገልግሎት ያገኘ ነው መረጃ ያመለክታል በደቡብ ሱዳን በተለያየ ስራ ምስክ ተሰማርተው የሚገኙ ኢትዮጵያውያን ለሀገር መከላከያ ሰራዊት ለሁለተኛ ጊዜ ያዋጡትን 23000 በላይ የአሜሪካ ዶላር ድጋፍ ለመከላከያ ሚኒስትር አስረክበዋል በደቡብ ሱዳን የሚገኙ ኢትዮጵያውያን እየተካሄደ ያለውን የህልውና ዘመቻ ጨምሮ ለዳሴው ግድብና ለተፈናቀል ወገኖች የሚሉ ተከታታይ ድጋፎችን ሲያደርጉ መቆየታቸው የተገለጸ ሲሆን መሰል ድጋፎችም ተጠናክረው እንደሚቀጥሉ ከውጭ ጉዳይ ሚኒስትር ቃል ጽፈት ቤት ያገኘነው መረጃ ያመለክታል በተመሳሳይ የአዲስ አባ ሴቶች ማህበራዊ ጉዳይ ቢሮ የሴቶች ማህበር የብልጽግና ፓርቲ ሴቶች ሊግ ና የምግብ ኤጀንሲ ለመከላከያ ሰራዊት ከ18 ሚሊየን ብር በላይ የገንዘብና የአይነት ድጋፍ ማድረጋቸውን ይዜ አዘግበዋል የኦሮሚያ ኢንተርናሽናል ባንክ ባለፉት 13 ዓመታት ስጠቀምበት የቆየውትን የንግድ ስያሜ ላይ ማሻሻያ ና የንግድ ምልክቴን ደግሞ ልቀይር ነው ብሏል ባንኩ ይህንን ያስታወቀው ትላንት በሰጠው ጋዜጣዊ መግለጫ ላይ ሲሆን የንግድ ምልክቴን መቀየርና ስያሜን ማሻሻል ያስፈለገኝ አለም አቀፋዊ የሆነ ቀላል ና ከዘመኑ ጋር አብረው የሚሄድ ለማድረግ በማሰብ ነው ብሏል ላለፉት 2 ወራት ጥናት ተደርጎበታል የተባለው ይህ ክንውን ዛሬ ፋ እንደሚደረግም ባንኩ ነግሮናል ዜናው የሰላማዊ ተሽፈራው ነው ከአጫጭር የሀገር ውስጥ መረጃዎቻችን የመጨረሻ ወዳደረግ ነው ጉዳይ አልፈናል ከ117 ሚሊዮን ብር በላይ ለግል ጥቅማቸው ያዋሉ የኢትዮጵያ ፖስታ አገልግሎት ድርጅት ሁለት ሰራተኞች በሰባትና በስምንት ዓመት ስራት መቀጣታቸው ተገልጿል በድርጅቱ በገንዘብ ያዥነት የስራ መደብ ላይ ተቀጥሮ ሲሰሩ የነበሩ ከስራቱን በተጨማሪ በገንዘብ መቀጣታቸው የተነገረ ሲሆን ተከሻሾቹ የሲቪል ና ወታደራዊ ጥረተኞች ክፍያ በፖስታ አገልግሎት እንዲፈጸም በተገባው ውል መሰረት ለመክፈል ካወጡት ገንዘብ ውጪ የ117 ሚሊዮን ብር ጉድለት በመገኘቱ በፈጸሙት ከባድ የእምነት ማጉደል የሙ ስና ወንጀል አቃቤ ህግ ክስ ሊመሰርትባቸው ችሏል ነው የተባለው ከዚህ በተጨማሪም አንደኛ ተከሳሽ ከላይ የጎደለው ገንዘብ በእሳት የተቃጠለ ለማስመሰል በገንዘብ ቤት ውስጥ የሚገኝ 160000 ብር ላይ በእሳት በማቃጠሉ ሌላ ክስ እንደተመሰረተበት ተነግሯል ክሱን የተከታተለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ወንጀል ችሎት አንደኛ ተከሳሽ በ7 ዓመት ጽኑ ስርዓትና በ 8 ብር እንዲሁም ሁለተኛ ተከሳሽ በ8 ዓመት ጽኑ ስራትና በ12000 ብር የገንዘብ መቀጫው እንዲቀጡ ተወስኑባቸዋል ተብሏል መረጃውን ያገኘ ነው ከፍትህ ሚኒስቴር የማህበራዊ ትስስር ገጽ ላይ ነው